እስኪ ለመላው የኢትዮጵያ ሕዝብና እንደዚሁም ለአልቴስ ቤተሰቦች መልካም አዲስ ዓመት እንላለን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ እንዲሆን እንመኛለን። በጣም ወዳችኋለሁ አልቴሶች። እግዚአብሔር አዲስ ዓመት ለኢትዮጵያ ሕዝብ ለአልቴስ ቤተሰቦች ሀገራችንን ሰላም ያድርግልን። ሁላችሁም መጪው ዓመት የሰላምና የጤና ሲናመት ቆንጆ አመት እንዳሳለፈ የሚቀጥለውን ዘመናችንን የተባረከ የተቀደሰ አመት ያድርግልን። ቻሌ እናመሰግናለን። በጣም እንወዳለን። ቀጣዩ ዘመን ክፉ ነገር ማሰማት በጣም ደግ ደጉን የምንሰማበት ያድርግልን። አሜን። ለአመቱ በሰላም ያደርሰን። እንደዚህ የተዋደድን ሳንጎድን ያገናኝ እንግዲህ አምላክ። አመሰግናለሁ። መልካም በዓል ይሁንልን ለሁላችንም። የአመት አመት ሰው ይበለን። አዲስ ጂም መልካም አዲስ ዓመት በደስታ እንኳን ለ2015 አዲስ ዓመት በሰላም በጤና አደረሳችሁ። ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭ ያላችሁ መላው ኢትዮጵያ በሙሉ እንኳን አደረሳችሁ።